ሶሊ በመጀመሪያ እንኳን ደስ አለ ማለት ፈልጋለሁ። ትልቅ ህይወት ነው ያዳንከው ዛሬ። ምን ተሰማ? እግዚአብሔር ይመስገን። በጣም ደስ ይላል። ይሄ የኛ ብቻ አይደለም፣ የሁሉም ኢትዮጵያዊ እኮ ነው። ኢትዮጵያዊ ያዋጣው ገንዘብ ነውና ኢትዮጵያዊ ለኢትዮጵያዊ ነው። ይሄ ነው እኛ ለኛ ነው የምንሆነውና ዛሬ እዚህ ልጅ መታከም ቀላል አይደለም። ዛሬ ይሄድልናል። እግዚአብሔር ደግሞ ፈቅዶ ታክሞ ይመለሳል። ለዚች ሀገር ትልቅ ሰው የሚሆን ልጅ ነው። በእውነት ነው የምነግርህና እግዚአብሔር ሁልጊዜም ተመስገን ነው ማለት የሚችለው። ከዘላለም እስከ ዘላለም ክብር። በቃ ይሄ ነው እኛ የተሰራ ነው ድልድይ ለመሆን ነው። በቃ ይሄን ብቻ ጠንክርልን ነው ልል የምችለው። በጣም ማመስገን የምፈልገው አቶ ጥላሁን ዛሬ ባለቤቱም አሉ እዚህ ከአሜሪካ ሳቸው ወደ 150 ሺህ ብር አዋጥተዋል። ህብረት ለበጎ የኔ ፋውንዴሽን እንዲሁ የህክምናውን ግማሹን ከዛ ደግሞ የቲኬቱን እና ደግሞ ለጇም የሆነውን ገንዘቦች ሰጥቷል ህብረት ለበጎ። እንግዲህ ይሄን ምናደርገው ከህዝብ የተሰበሰበውን ገንዘብ ነው። ይሄ ከሌለው ላይ የሚሰጠውን ማህበረሰብ አብዝቼ አብዝቼ ማመስገን ፈልጋለሁ። እግዚአብሔር ያክብርልኝ። ድኖ ተመልሶ ደግሞ እንዲሁ ለመደሰት ያብቃል። አመሰግናለሁ። መራዊት ባላለሁ። መራዊት ማለት መራዊት ወርቁ ባላለሁ። መራዊት አንቺ እያልኩ ልጠራ ነው። አዎ፣ ዛሬ በጣም ደስ እያለኝ ነው መራዊትን ስጠራ። ምክንያቱ ደግሞ ለአንድ ሰው ህይወት ምክንያት ሆናችኋል ከነ ቤተሰባችሁ። እንዴት ነበር የዚህ ልጅ ህይወት ለመታደግ የተገናኛችሁት? ከሱን ጀምር። አዎ፣ ባለቤቴ አይቶት ለሌላ እርዳታ ነበር የመጣው፣ ግን ልጁን ባየ ጊዜ በጣም ስላዘነ በቃ ይሄን ነገር ማድረግ አለብኝ ብሎ ወሰነ። መጥቶ ተማከርን፣ በቃ ማድረግ እንዳለብን አሰብን። የአቅማችን አድርገናል። እግዚአብሔር ደግሞ ለዚህ ቀን አድርሶናል። ድኖ መጥቶ ደግሞ እግዚአብሔር የምስራቹን እንዲያሳየን የእግዚአብሔር ፍቃድ ይሁን። በጣም ደስ ብሎኛል። እንኳን አብሮ ደስ ያለን። ዛሬ የአንድ ሰው ህይወት ብቻ ሳይሆን ብዙ እናት ተስፋ የሚያደርጉበትን ነገር ጀምረናል እና ምን ተሰማሽ ያለው ነገር ሲያስረዳ? በጣም ነው ደስ ያለኝ። በጣም ነው ደስ ያለኝ። ልጁ ከተወለደ ጀምሮ ጤናው በጣም አሳሳቢ ነበር። በጣም ተጨንቀን ነበር። እዚህ ሀገር ያሉትን ሐኪም ቤቶች በሙሉ አዳርሰናል። ጥሩነሽ ቤጂንግ ነበር፣ ጥቁር አንበሳ ነበር። ግን ጤናው ከቀን ወደ ቀን እየባሰ ሄደ። ውጭ ሀገር ሂዶ መታከም አለበት ሲባል ደግሞ በጣም ተስፋ ቆረጥን። ምክንያቱም እኛ ያንን ያህል አቅም የለንም ነበር። ግን እግዚአብሔር ደግሞ በጣም ኃያል ነው። እንደምታውቀው እግዚአብሔር አብሮ ይሰራል ሁሌ። በሰለሞን በኩል እንግዲህ መጥቶ ይሄ ነገር ተሳካ። ረጅም ቀን ነው የፈጀብን ይህንን ፕሮሰስ ለማድረግ፣ ግን ጨርሰናል። ደስ ብሎናል በጣም። እኔ በእኔ ስራ ዘመን ካየሁት በጣም ደስታ አንዱ ቀን ይሄ ነው። በጌታ ልደትም በአንተ የልደት ቀንም ደግሞ አንድ ላይ ነበር እንዳጋጣሚ እና ስሜቱን ስታጋራን በጣም በእንባ ነበረ። የልደት ቀንም አለፈ፣ የጌታ ልደትም ቀጣዩን እንጠብቃለን። የዚህ ልጅ ደግሞ ድህነት ደግሞ እንጠብቃለን። እንደው ምንድን ነው ሊሰማ ምች? የዛን ቀን ስታወራ የነበረ ብዙዎች አልቅሰዋል፣ ብዙዎች እናቶች አልቅሰዋል። አዎ፣ እንግዲህ ምን ልንል እንችላለን እኛ ከኛ ውጭ ማንም ሊመጣልን አይችልም። የእውነት ነው የምነግርህ፣ ማንም ሊመጣልን አይችልም። እርስ በርስ ያስፈልገናል መዋደድ፣ መተሳሰብ። አንዱ ቤት የአንዱን ቤት ማንኳኳት የግድ ያስፈልጋል። እውነት ደህና ነው ሆይ መባባል ቀላል አይደለም። እና አሁንም ደግሜ የምለው ከኛ ውጭ ለእኛ የሚመጣልን የለም። እንተሳሰብ፣ እንዋደድ። ደግሞ የተሻለች ኢትዮጵያን ለማየት የእኛ አንድ መሆን በጣም አስፈላጊ ነው። እና ዛሬም የዚህ ልጅ ዛሬ እዚህ ቦታ ላይ መገኘት ለመዳን መሄድ ድኖም ሲመለስ ልንለው የምንችለው ነገር ከተባበርን ብዙ ህጻናትን ብዙ ልጆችን ነገ ለዚች ሀገር ተረካቢ የሚሆኑት ለምሳሌ ዛሬ ላይ አገሪቷ ውስጥ 46% ከ15 ዓመት በታች ነው ህጻናቶች ናቸው። ያ ማለት ነገ የተደላደለች ኢትዮጵያ ሊጠብቃቸው ጤነኛ ትውልድ ሊኖረን ይገባል። ስለዚህ እነዚህ ልጆች መንከባከብ የኛ ግዴታ ነው። ስለዚህ እያንዳንዳችን ለእያንዳንዳችን እናስፈልጋለን። ይሄ ልጅ የሚያገኘው ህክምና ምን ምንድን ነው? እስኪ ነገር የእናንተ ወጪ የሸፈናችሁት ምንድን ነው? እንግዲህ ይሄ ነው ማለት አልችልም፣ ግን የሚያስፈልገውን እግዚአብሔር እርቶን አድርገናል። እና ሁሉም ያለውን የሚችለውን ቢያደርግ ብንረዳዳ የአንድ ሰው ህይወት አንድ ሰው ማዳን ይችላል የሚለውን እንትን ላሉ ያው የአቅማችን አድርገናል። ይሄ ነው ሁሉንም ላይሆን ይችላል ግን የቻልነውን አድርገናል። አቅማችን ያደረገውን ለወደፊትም እንግዲህ እግዚአብሔር ይረዳናል። የሰጠን እግዚአብሔር እንድንሰጥ የእግዚአብሔር ፍቃድ ይሁን። ይሄን መሲና መሰረት በጎ አድራጎት ድርጅት እና ይህ ህፃን እንዴት ነበር የተገናኙት? በህፃናት ውስጥ ቆይታው ምን ነበረ? የእኛ ድርጅት እንግዲህ ከጎዳና ላይ እናትን ከነ ልጇ ወይም ከነ ልጆቿ እያነሳ የመልሶ ማቋቋም ስራ ይሰራል። በዛን ጊዜ የዚህ የህፃኑ እናት ነብሰ ጡር ነበረች። ወደ እኛ ጋር መጣች። እኛ ጋር የቅድመ ወሊድ ምርመራ ጀመረች። ተመርምራ
እስከምትወልድ ድረስ ያለው ነገር በሙሉ ትክክል ነበር። ከዛ በኋላ በሰላም ተገላገለች። ከወለደችም በኋላ ለአንዶሬ ሐል የህፃኑን ህመም አላወቀም ነበር። ከዛ በኋላ ግን ማጥባት ያቃተው በተንፈስ የቸገረው ሲመጣ ወደ ህክምና ወሰደው። ህክምና ላይ የልብ ችግር እንዳለበት ታወቀ። ከዛ ጀምሮ እንግዲህ ላለፉት 7 ወራት ይሄንን ነገር ለማሳካት ስንጥር ነበር። በእግዚአብሔር ቀን ዛሬ ተሳክቷል። አው ያንዳንድ እንዳልኩ ነው ደግሜ ኮሎ ነው ያንዳንዳችን ንብረት ያስፈልጋል። አሁን እንግዲህ የእናንተ የመሰረት በጎ አድራጎት ድርጅት ሚስራውን ነገር ያያየን ነው። ትልልቅ ስራዎች ናቸው እነዚህ። እናትና ልጅን ሰብስቦ ማስቀመጥ ቀላል ነገር አይደለም። የእውነት ቀላል ነገር አይደለም። ይሄ እየተሰራ ነው በዚህ በኩል፣ በሌሎችም በኩል ብዙ እየተሰሩ ነው። እና ለምሳሌ የመሰረት በጎ አድራጎት ድርጅት አምባሳደር ነች ሜላት ነው ይሁን። እሷ እዚህ ቦታ ላይ ስታመጣኝ የእውነት ነው የተደሰትኩ። አንዳችን ካንዳችን ተስስራለን፣ የተንሰላሰለ ነው ህይወታችን። እና እዚህ ቦታ ላይ መጣው አይሆኝ። በዚህ መንገድ እንግዲህ ሜሊ ነች ለዚህ ልጅ አቶ ጥላሁንን አግኝታ ይሄን ገንዘብ ግማሹን ገንዘብ ያሰባሰበችውና በእኛ በኩል እንደዚህ ሆነ። እያንዳንዳችን እንዳልኩ መደማመጥ፣ መነጋገር፣ አንዳችን አንዳችን ቤት ማንኳኳት የእውነት የግድ ያስፈልገናል። ለብሰን ስለወጣን ፈገግታ ስላሳየን ደስተኞች ነን ማለት አይደለም። ብዙ ፕሮብለም አለብን እና እኔ አንተን መጠየቅ እንዴት ነህ ማለት የግድ አስፈልጊ ነውና እግዚአብሔር አብዝቶ ይባርክን። በጣም ነው ማመሰግነው። ብዙዎቻችን ስንሰጥ እንደምናገኝ እናምናለን። በተወሰነው መልኩ ደግሞ ይጎላል ብለው የሚያስቡ አሉ። ይሄን ካደረጋችሁ በኋላ የተሰማችሁ የአእምሮ እርካታ ሊሆን ይችላል። ልጁ ድኖ ሲመጣ የምታስቡት ነገር ምንድን ነው? እሱ ደስታው በጣም ትልቅ ነገር ነው። እንኳን ካለ ከሌለ ነገር ላይ እንኳን ብትሰጥ መስጠት በጣም ያስደስታል። በተለይ ሰውን ማዳን። እኔ ልጄ ቢሆን ገንዘብ አጥቼ ልጄ ቢታመምብኝ የሚለው ስሜት በጣም ይጎዳል እና ገንዘብ አጥቶ ሰው ሲሞት አንተ እያለህ በጣም ከባድ ነው። ስለዚህ የምንችለውን ብናደርግና የሰው ህይወት ብንታደግ የሚለውን አስባለሁ። እንግዲህ 50 ስን ብለን ስናወራ የነበረው እናቶች ወሊድ አሁን ወደ 60 ይጠጋ ነው መሰረት በቆጣ። አዎ፣ በዚህ ሳምንት ብቻ 11 እናቶች ናቸው የወለዱት እና በየቀኑ ይወልዳሉ ስል ሰዎች ብዙ ጊዜ ምንድነው መውለድ አይገባቸው። ምክንያቱም ነብሰ ጡር እናት ነች መግቢያ የምታጣው እና ትልቁ ከጎዳና የምናነሳ ሴት ብዙ ጊዜ ነብሰ ጡር የሆነች ሴት ነች የምትመጣው እና ብዙዎቹ እንግዲህ አሁን በፐርሰንት አስቀምጩ ብትለይ ከ30ና ከ40% በላይ ነብሰ ጡር እናቶች ይመጣሉ። ነብሰ ጡር ስለሆነች ደግሞ እኛ መርጠመተው አንችልም። ያች እናት ቅድመ ወሊድም ድህረ ወሊድም ክትትል እንድታረግ፣ ክትባቶች እንዲካሄዱ፣ ሌሎችንም ዘርፈ ብዙ ማህበራዊና የጤና ድጋፎች እንዲያገኙ እናደርጋለን። ከወጡ በኋላም ያ ነገር ይቀጥላል። መጨረሻው ምናልባት ማስተላለፍ የምትፈልጊው ነገር ታክሞ ሲመጣ ሲሄድ የምትሰጪው ተስፋ አለ፣ ሲመጣ ደግሞ የምትጠብቂው ነገር አለ። በአጠቃላይ ማስተላለፍ የምትፈልጊው መልዕክት ካለ? እንግዲህ የእኛ ፕሮጀክት እንደ ፕሮጀክት ስራ ከሆነ ከ3-6 ወር ብቻ ነው ሰዎችን እኛ ጋር ማስቆየት የሚቻለው። አሁን የመሪም የልጁ እናት ህይወት እንትን ብሏል፣ ምንድን ነው አልቋል። የመቆያ ጊዜዋ እንደመጣች ራሷን ማቋቋም ነው። አሁን ሌሎቹ ሴቶች በሚቋቋሙበት ደረጃ ብቻ ማቋቋም ደግሞ ትንሽ ከባድ ነው። አሁን ይቺ እናት ልጇን ከመንከባከብ የዘለለ ስራ ሰርታ መብላት ስለማትችል ያንን ነገር የሚያግዘን ሰው እንፈልጋለን። ለምሳሌ እኛ ለ3 ወር ብቻ ነው ቤት የምንከራየው። መጠጊያ ቤት ያለው ትርፍ ነገር ያለው ወይም መንግስት ወይም ማንኛውም ያገባኛል የሚል ሰው ቢሰጠን አንድ ትልቅ ድጋፍ ነው። ሌላውን ነገር ደግሞ ከሌሎቹ እያረግን ራሷን ለማስቻል እንሞክራለን። ምክንያቱም ይህን በሽተኛ ልጅ ይዛሽ 3 ወር ብቻ ማቋቋም የሰጠን ከዛ በኋላ ራስሽን ቻይ ማለት ለእሷ በጣም ስለሚከብድ ይህንን እንግዲህ የምታዩ ሰዎች እባካችሁ አግዟት፣ አግዙን። ይሄ ልጅ ምናልባት እንግዲህ እግዚአብሔር ለአንድ ትልቅ ነገር ነው ያቆመው ብዬ ነው የማስበው። ብዙ ጊዜ ሙቷል ብለን የገነዝነው ልጅ ነው ዛሬ እንግዲህ በተስፋ ወደ ውጭ የሚሄደው። ታክሞም ድኖ እንደሚመጣ ባለሙሉ ተስፋ ነው። እኔም በጣም አመሰግናለሁ።